ባለፉት ወራት በሀገሪቱ ባልተለመደ ሁኔታ የተለያየ መልክ ያላቸው ክስተቶች ተስተናግደዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በፍቃዳቸው ስልጣን በመልቀቃቸው ሰላማዊ የስልጣን ሽግግር ተደርጎ የጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን መረከብ፣ የፖለቲካ እስረኞችን መፍታትና መንግስትና የፖለቲካ ፓርቲዎች ወደ ሰላማዊ ድርድር መምጣት፣ ለሁለት አስርት ዓመታት ተራርቀው የነበሩ የኢትዮጵያና ኤርትራ ወንድማማች ህዝቦች ዳግም መቀራረብ፣ ወደ አሜሪካ፣ አውሮፓና ሌሎች ሀገራት የተደረገ የጠቅላይ ሚኒስትሩ የጥላቻ ግንብን አፍርሶ የፍቅር ድልድይ የመገንባት ዓላማ የያዘ ጉዞ፣ በመንግስት የካቢኔ ቦታ 50% በሴቶች መያዙና እነዚህን የመሳሰሉ ከሀገር አልፈው የዓለምን ትኩረት የሳቡ ክስተቶች ተስተናግደዋል። በሌላ በኩል ግጭትና የዜጎች መፈናቀል ሌላኛው የሀገሪቱ ፈተና ነው። በለውጥ ሂደቶች ውስጥ በማለፍ ላይ የምትገኘው ሀገሪቱ አሁንም ተስፋዋን ሊያደበዝዙ የሚችሉ ፈተናዎች እንዳሉባት የሚታይ ቢሆንም እስካሁን የተኬደበት መንገድና የመጣው አዎንታዊ ለውጥ ለሀገሪቱ የተሻለ ነገን ይዞ እንደሚመጣ ግን መሪዋም ሆነ ህዝቦቿ ተስፋ ሰንቀዋል። ከአስር ዓመት በኋላ ችግሮቿን ሁሉ ትዝታ ያደረገች የማትፈርስ የማትቀለበስና ወደ ኋላ የማትመለስ ለሁላችንም የምትበቃ ለሌሎች የምትተርፍ የአፍሪካ ኩራት የዓለም ፈርጥ የሆነች ኢትዮጵያን አያለሁ። እኔ አሁን ከዚህ ከምታየው ጥሩ ሂደት ውስጥ ሀገሪቷ ወደፊት የተሻለ መንገድ ላይ ትደርሳለች። የተሻለ ለውጥ፣ የተሻለ ህብረተሰቡ፣ የተሻለ ህይወት ይኖራል ብዬ ማስቦ ተስፋ አለ። የምናየው በትንሹ በማረሚያ ቤት አካባቢ የተደረገው ለውጥ፣ በከፍተኛ የመንግስት ሹመኞች ላይ የሚደረገው ለውጥ፣ ሴቱም ወንዱም የሚፈልገውን ስሜቱን በነፃነት ይገልጻል። ምንድን ነው ከዚህ በላይ ታዲያ? ይሄ ለውጥ በደንብ ተቀጣጥሎ ተፋፍሞ ከቀጠለ ታላቋን ኢትዮጵያን እጠብቃለሁ። ምስራቅ አፍሪካ ላይ ትልቋን ኢትዮጵያን እጠብቃለሁ። ይሄ ነው የሚታየኝ። ተስፋ አረጋለሁ። ደግሞም ይሆናል። ተስፋ ብቻ አይደለም። አሁንም አልፎ አልፎ በአንዳንድ አካባቢዎች የሚታየው ግጭትና ሌሎች ፖለቲካዊና ኢኮኖሚያዊ ስጋቶችን መሰል የሀገሪቱ ፈተናዎች በዘላቂነት እንዲፈቱ ተጨማሪ ልፋት የሚጠይቅ እንደሆነ ቢተማመኑም በሀገሪቱ የነገ ሰማይ ላይ ግን የተስፋ ጎህ እንደሚቀድ በርካቶች እምነት ጥለዋል።